ተወልደ አጥምዶት የሄደው ቦምብ የአየር መንገዳችን ፍዳ በአዲሱ አመራር የታወቀ ይሆን? የቴክኒሻኖቹ ኩብለላ ተጻፈ በሳሙኤል የተሻወርቅ። ጤና ይስጥልን ውድ የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? ከዚህ ቀጥሎ ወደ እናንተ የምናደርሰው መሰናዶ ሳሙኤል የተሻወርቅ ከጀርመን ፍራንክፈርት የጻፈውና በጊዮን መጽሔት ቁጥር 186 ሰኔ ወር 2014 እትም ላይ የሰፈረው የአየር መንገዳችን ፍዳ በአዲሱ አመራር የታወቀ ይሆን ወይ? ተወልደ አጥምዶት የሄደው ቦምብ በሚል ርዕስ የሰፈረውን ጽሑፍ ይሆናል። እናንተም እስከ መጨረሻው አብራችሁን እንድትቆዩ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉ፣ የደውል ምልክቷንም እንድትጫኑ በአክብሮት ጋበዝን። ወደ መሰናዷችን እንለፍ። ይህ ኢትዮ ታይምስ ነው። የአሳ ግማቱ ከአናቱ ነውና ከዚያ ግዙፍ ተቋም አናት ላይ ፊጥ ብለው ሲፈልጡና ሲቆርጡ የነበሩ ደመኞች ሲመነጠሩ በትንሹም ቢሆን ትንፋሽ ያልሳበ የለም። በዚያ ዘመን የሆነውን ሁሉ ቬጋስ ውስጥ የተፈጸመ በቬጋስ ይቆይ ብለን ብናልፈውም ከሰማይ የከበዱ ነገሮቹን አለማንሳቱ ግን ኃጢአት ይሆናል። ችግሩ ከላይ ነው ብለናል። ታች ያለው ግን በአንድ አይኑ ከማንቀላፋት ውጪ አማራጭ አልነበረውም። የአውሮፕላን አብራሪዎች፣ የጥገና ክፍሉ ቴክኒሽያኖችና የበረራ አስተናጋጆች እንቅልፍ አልባ ጥረት ባይኖር ኖሮ አውሮፕላኖቹ ልክ እንደ አንበሳ አውቶቡሶች ተቀጥቅጠው የዳቦ መሸጫ ቤቶች ሊሆኑ እንደሚችሉ መገመት አያዳግትም። የአየር መንገዱ አዲስ አመራር የአቶ ተወልደን ሌጋሲ ማስቀጠል አይችልም። በትህነጋዊ እርሾ አጨማልቆ ሊጋግረው የነበረውን ሊጥ በመጨረሻዋ ሰዓት የሰማይ አምላክ ደርሶ አግቶታል። ጉዞአችን ሩቅ፣ ትግላችን መራራ እንደተባለው በአዲሱ አመራር ጫንቃ ላይ ያረፈው ጫና የትየለሌ ነውና የሩጫውን ዙር አክርሮታል። ግዙፉን መርከብ የምታሰምጠው ትንሽ ፍሳሽ ናትና ኢምንት የምትመስለዋ ነገር በቀዳዳ እየገባች መርከቧን ልታሰምጥ እንደምትችል መባነኑ አይከፋም። ሰውየው እንደውም ፊት በሳስቶት የሄደውን ቀዳዳ በአጉሊ መነጽር መመልከቱ ለአዲሱ አመራር ጠቃሚ ሊሆን ስለሚችል ችግሮቹን እንደ ሰበዝ መምዘዙ ለመፍትሄው ይረዳል። በጨለማ ያለ ርኩሰት ላይ የብርሃን ፍንጣቂ ማሳየት ይሆናል። የአየር መንገዱ ንጉሳውያን ቤተሰቦች፣ ውጭ የነበሩት ሠራተኞች በሙሉ በጭንቀት በፍርሃትና በስቃይ ውስጥ ስለ መክረማቸው ማሳየ የሚሆነው ከአመራር ለውጡ በኋላ የሚታየው መነቃቃት መሆኑም በግልጽ ይታያል። አንጻራዊ የሆነውን የነጻነት አየር የመተንፈሱ ጉዳይ እንዳለ ሆኖ አቶ ተወልደ አጥምዶት የሄደውን የሰዓት ቦምብ በፍጥነት ማክሸፍ ካልተቻለ ግን ገጡ የሚታየው ስጋት አሁንም ተቋሙን አደጋ ላይ ሊጥለው ይችላል። ወጥመዱ የተዘረጋው ከላይ እስከታች ነው። ከካፒቴኖች ይጀምራል። ፓይለቶች ላይ የተደቀነው ፈተና ተወርቶ አያልቅም። ከውጭ ሀገር በቅጥር የሚመጡ ፓይለቶች ወይንም ኤክስፓት ፓይለትስ ከእኛዎቹ የበላይ እንዲሆኑ የመደረጋቸው አባዜ ከቅኝ ግዛት አስተሳሰብ ጋር ይቆራኛል። ቅሬታው የውጭ ሀገር ዜጋ ፓይለቶች የመኖራቸው ጉዳይ አይደለም። ችግሩ ያለው ግመኛ የነጮቹ የመስመር አስተላለፍ ላይ ነው። በልምድና በእውቀት የሚልቁ ሀገር በቀል ፓይለቶች ሁሌ የበታች ሆነው እንዲሰሩ አመራሩ ፈርዶባቸዋል። በአብራሪዎች ጉዳይ ከዚህ ቀደም ባቀረብኳቸው ጽሑፎቼ በስፋት የሄድኩበት ስለሆነ መድገሙ ማሰልቸት ይሆናል። መረጃውን በማስረጃ ለማጠናከር ማሳያ ማንሳቱ የችግሩን መንስኤ የበለጠ ያፍታተዋል። ካፒቴን አባተ ተስፋዬ ይባላል። የፊዚክስ ምሩቅ ነው። በአየር መንገዱ ውስጥ ከአስር ዓመታት በላይ በበረራ አሰልጣኝነት አገልግሏል። እየበጠበጠ ለነበረና ላለ ለአንድ በአየር መንገዱ ቅጥር የጁንታ ሠራተኛ ለቲፒኤልኤፍ ሌጋሲ የሚል የጽሑፍ መልእክት በስልክ ላከ። ካፒቴኑ ይህንን መልእክት እንዲልክ የተገደደው ጁንታው በጻፈለት መልእክት ላይ ተንተርሶ ነበር። መልእክቱ የተላከለት ግለሰብም የእናቶ ተወልደ ማኅበርተኛ ስለነበር ይህን ካፒቴን በጭራቁ አመራር ጥርስ ውስጥ እንዲገባ አደረገው። በካፒቴን አባተ ላይ የበቀል ዱላው ማረፍ የጀመረው በግምገማ ሰበብ ነበር። የአየር መንገዱ ሠራተኞች በየስድስት ወሩ የሚገመገሙበት የሥራ አፈጻጸም መመዘኛ ላይ አንዳች ሴራ እንዲጎነጎንበት ተመከረ። በመጨረሻም ካፒቴኑ ሥራውን በተገቢ አልሠራም ተብሎ ቅጹ ላይ እንዲሞላ ቀጭን ትዕዛዝ በተወልደ ተላለፈ። ይህ ትጉና ታታሪ ካፒቴን ግን ከጀርባ እየተከወነ ስላለው ድግስ ምንም የሚያውቀው ነገር አልነበረም። ካፒቴኑ ሥራውን በሚገባ እንዳልሠራ ተደርጎ የሚፈተለው ሴራ ለሁለተኛ ጊዜ በነበረው ግምገማ ላይ ተደገመ። ልብ በሉ፣ አንድ ሠራተኛ ሦስት ጊዜ የሥራ አፈጻጸም መመዘኛ ውጤቱ ዝቅተኛ ከሆነ ከሥራ መባረር አለበት የሚል ሕግ አለ። ካፒቴን አባተ ለሦስተኛ ጊዜ አነስተኛ ውጤት ተሰጥቶት ከሥራ ሊባረር እየተዘጋጁ ባለበት ሰዓት ግን
አቶ ተወልደ ጠፋና እነሆ ገምጋሚዎቹ ፍሬን ይዘው እንዲቆሙ ሆኗል። ይህም ሆኖ ባየር መንገዱ የበረራ ተምህርት ቤት ደረጃጽ ላይ ለማስተዋወቂያ የሚጠቀሙት የካፒቴን አባተን ፎቶዎች መሆኑ ግን አግራሞትን ፈጥሮብኛል። አንቹታ መጪው አንቹታ ሮጪው እንዲል ያገሬ ሰው። በዚሁ የአየር መንገዱ የፌስቡክ ገጽ ላይ ደግሞ አንድ ቪዲዮ ተለቀቀለች። ከጋምቤላ ምድር የመጀመሪያ ፓይለት የሆነው የድሪም ላይነር B787 አብራሪው መትኤድ ኡሙድ እንዲህ ይናገራል። እኔን ከረዱኝ የበረራ አስተማሪዎች መካከል እንደ ወንድሜ የማየውና እዚህ እንድደርስ ካደረጉኝ መካከል ካፒቴን አባት አንዱ ነው። ይህችን ጉዳይ በይደር ልለፋትና ወደ አየር መንገዱ የጥገና ክፍል ገመና ልውሰዳችሁ። እኔ አዚዛ ማስትሬት ድግሪ ኖሮኝ እንደናንተ አይከፈለኝም። ደሞስ ስለተቆረጠባችሁ የምትነጫነጩት ማን ስለሆናችሁ ነው? በአንድ ወቅት የቀድሞዋ የአየር መንገዱ የሰው ኃይል ኃላፊ ወይዘሮ አዚዛ መሐመድ የጥገና ክፍል ሠራተኞችን በስብሰባ ከተናገረችው የተቀነጨበ ነው። የደሞዝ መቁረጥ መመዘኛው የትምህርት ደረጃ መሆኑን በግራ ይዘን፣ በቀኙ አይናችን ደግሞ አይሻ ከሱቅ ገዝታ ስለተሸከመችው የማስትሬት ድግሪ ላይ ስናሳርፍ የቅኔው ሰምና ወርቅ ይገለጥልናል። እርግጥ በአየር መንገዱ ውስጥ እንደ ቴክኒሻኖቹ የተገፋ የለም። ከአገር እንዳይወጡ ፓስፖርታቸውን ከመቀማት ጀምሮ እንደ ቁም እስረኛ ቀን ላይ ቂሊንጦ፣ ማታ ላይ ደግሞ ቤታቸው የሚያድሩ ታማኝ እስረኞች ናቸው ብንል ማጋነን አይሆንም። ቴክኒሻኖችን ለማፍራት በርካታ ገንዘብ፣ ሙያና ጊዜ ኢንቨስት ይደረጋል። የኢትዮጵያ አየር መንገድ አንድ ቴክኒሻን ለመቅጠር ለ18 ወራቶች የሙያ ትምህርት ይሰጥና ለ6 ወራት የሥራ ልምድ እንዲወስድ ይደረጋል። በአጠቃላይ የሁለት ዓመት ትምህርቱን አጠናቆ ከ3-5 ዓመታት ካገለገለ በኋላ ነው ቴክኒሻኑ አውሮፕላኑ እንዲበር ይለፍ ፈቃድ ፈርሞ የሚፈቅድበት ላይሰንስ የሚሰጠው። አንድ ቴክኒሻን እዚህ ደረጃ ለመድረስ ቢያንስ ከ5 ዓመት እስከ 7 ዓመት ይፈጅበታል ማለት ነው። እነዚህ ሙያተኞች ብዙ ወጪ የወጣባቸውና የተደከመባቸው የሀገር ሀብቶች ናቸው። ግና በብልሹ አመራሩ እየተገፉና ሀገር ለቀው እንዲወጡ የመገደዳቸው ጉዳይ ወደ ድመቱ አስተሳሰብ ይወስደናል። ድመት ልጅ ወልዳ መልሳ ትበላቸዋለች። ቴክኒሻኖቹ ላይ ጫና ለመፍጠር የሚወጡ ደንቦች ከባሪያ ንግድ የሚልቁ ናቸው። ለዘርዝራቸው ካልኩኝ በዚች አጭር ጽሑፍ ልጨርሳቸው አልችልም። ለምሳሌ አንድ ቴክኒሻን የሥራ ላፕቶፕ ተሰጥቶት ሶፍትዌር ሲስተሙ በራሱ ጊዜ ቢበላሽ ዕዳው የሚጫነው በቴክኒሻኑ ላይ ነው። ሲስተሙ አርጅቶ በራሱ ጊዜ ከተበላሸ ቴክኒሻኑ ቅጣቱን እንዲከፍል ይገደዳል። ለዚህ ማሳያ የሚሆነው በአየር መንገዱ ቴክኒሻን በአብዱል ከሪም ላይ የደረሰው ግፍ ነው። አብዱል ከሪም ጎበዝና ታታሪ ቴክኒሻን መሆኑን ድፍን ሠራተኛ ይመሰክርለታል። ለሥራ የተሰጠው ታብሌት አርጅቶ በራሱ ጊዜ ሲቆም 12,000 የአሜሪካን ዶላር እንዲከፍል ተፈረደበት። ከደሞዙ ላይ በየወሩ እየተጎመደ ለወራት ከከፈለ በኋላ በመጨረሻ በይግባኝ ቅጣቱ እንዲቆም ተደረገ። የበረራ ቴክኒሻኖች ላይ ስለተጫነው ፈተና በርካታ ማሳያዎችን ማቅረብ ይቻላል። ለምሳሌ አንድ አውሮፕላን ውጪ እያለ እንከን ቢገጥመው ፓይለቶቹም ሆኑ ሆስተሶቹ ወደ ሆቴላቸው ተመልሰው ያርፋሉ። ከዚያም የበረሃ አበል ወይንም ሃርድሺፕ አሎዋንስ ተብሎ አውሮፕላኑ እስኪሰራ ለቆዩበት ተጨማሪ ክፍያ ሲከፈላቸው፣ ምስኪኑ ቴክኒሻን ግን ብርድና ሙቀት እየተፈራረቀበት ሥራውን ሰርቶ ሲጨርስ ቤሳቤስቲን አይከፈለውም። አንድ ጊዜ የተፈጸመው አሳዛኝ ታሪክ ይህንን ጉዳይ ይበልጥ ያፍታተዋል። በዚያን ወቅት ተወልደ በሽታው አገረሸበትና የቴክኒሻኖች ደሞዝ ከትንሹ እስከ ትልቁ እንዲቆረጥ አዘዘ። ምክንያቱን ወደ ኋላ እመለስበታለሁ። የተወልደ ደቀ መዛሙርትም ትዕዛዙን ተቀብለው የቴክኒሻኖቹን ደሞዝ ጎመዱላቸው። ጉዳዩ ትልቅ ጭቅጭቅ አስነስቶ ሂደቱ ወደ አመፅ ሊቀየር ሆነ። በዚያን ወቅት ነበር የሰው ኃይል ኃላፊዋ ወይዘሮ አዚዛ ሁሉንም ሰብስባ በንቀትና በድፍረት የተናገረችው። እናንተ ማን ስለሆናችሁ ነው ይሄ ሁሉ ብር የሚከፈላችሁ? በየትኛው ድግሪና ማስትሬታችሁ? እኔ እኮ ማስተርስ ድግሪ አለኝ፣ ግን የእናንተን ያህል አይከፈለኝም። ማናችሁ እናንተ? ትሰራለህ፣ አርፈ ሥራ። በቃ ደሞዛችሁን ቀንሰናል። የባሳለና የአባትህን አገር አትልቀቅ የሚያስብል ከዚህም የባሰ ክስተት አለ። ነገሩን ግልጽ ለማድረግ የዳቦና የእንጀራ በደሎች ብያቸዋለሁ። አንድ አውሮፕላን ሲበላሽ መንገደኞቹን ይዞ በሰዓቱ እንዲወጣ ቴክኒሻኖቹ እንዲጠግኑት ኃላፊነት ሲሰጣቸው፣ በሥራ ተጠምደው የምሳ ሰዓት ሲደርስባቸው ምሳ ለመብላት ከአውሮፕላኑ መውጣት ስለማይችሉ ምግባቸውን በምሳ ዕቃ ተልኮላቸው ነው በቁማቸው አውሮፕላኑ ላይ የሚመገቡት።
አሽቃባጭ አስተዳደሮቹ ይህንን መብት የሚገፍ አዲስ ህግ እንዲወጣ አደረጉ። ምግብ እየባከነ ስለሆነ ቴክኒሻኖቹ ስራ ላይ ያሉ የሚሰጣቸው ምሳ እንዲቆም የሚል አሳፋሪ ደንብ ወጣ። እየተራቡ መስራት ግድ ሆነ። ይህ ህግ ለአመታት ሲቆይ ቴክኒሻኖቹ ላይ ጉዳት ማስከተል ጀመረ። ችግሩ የገባው የዚሁ ክፍል ዳይሬክተር አቶ ማቴዎስ ጸጋይ ለቴክኒሻኖቹ ምግብ ይፈቀድ ሲል አቤቱታ ለአለቆቹ አቀረበ። ነገር ግን በበላይ አለቃ ፊርማ ባለማግኘቱ ምክንያት ጥረቱ ሊሳካ አልቻለም። ቴክኒሻኖቹ በረሃብ ሲደክሙ ከአውሮፕላኑ ላይ የተረፈ ምግብ ሰርቀው በድብቅ መብላት ጀመሩ። ይህንንም ሲያደርጉ የተገኙ በውስጥ ደህንነቱ ቡድን ከሥራ ይባረራሉ። አቶ ማቴዎስ ጸጋዬ ለሠራተኞቹ በመቆርቆር አየር መንገዱን በመጥቀማቸው ብቻ እንደ ወንጀል ተቆጥሮባቸው በአቶ ተወልደ ትዕዛዝ ከሥራ ተባረው ዛሬ ለስደት ኑሮ ተዳርገዋል። የተለያዩ ኬሚካል ነክ ላይ የተሰማሩ ቴክኒሻኖች ደግሞ ኬሚካሉን ለማርከስ አንድ ኩባያ ወተት ይሰጠን ብለው ቢጠይቁም የአቶ ተወልደን አዎንታ አላገኙም። ተወልደ በተገኘበት አንድ የቴክኒሻኖች ስብሰባ ላይ አንዱ ደፋር ቴክኒሻን ተነሳና የምንሰራው ሥራ ከባድ ነው፣ የሚቀርብልን ግን ዳቦ በሻይ ነው፣ ቁርስ ይስተካከልልን ሲል ጠየቀ። ይህንን የሰማው አቶ ተወልደ እየሳቀ የፎተተበት ንግግር ከሠራተኛው ሕሊና አይጠፋም። እኛም የምንበላው ዳቦ በሻይ ነው፣ ሌላ ምን ፈለጋችሁ ነበር ያለው። ሴት ቴክኒሻኖች የሚበሉት ቁርስና የሚጠጡት ወተት ማጣት አይደንቅም። ይልቅ ሽንት መሽኛ ቦታ እንኳን ተነፍገው ለስቃይ መዳረጋቸው ያስደምማል። በገርጂ ሰፈር አጠገብ ያለው የአየር መንገዱ የጥገና ክፍል ጋራዥ የሚሰሩ እህቶች ሽንት ቤት ፍለጋ በሰርቪስ ተሳፍረው ቦሌ ሚካኤል ድረስ መሄድ አንዱ የሥራ ግዴታቸው ነበር። እናም የውጭ አልጋ የቤት ቀጋ የሆነው ሰው ሽንት ቤት እንኳን የከለከለ ዋና ሥራ አስኪያጅ ነበር እያልኩ ነው። አጥብቆ የጠየቀ የእናቱን ሞት ይረዳል እንዲሉ፣ ይህ ሁሉ በደል ለምን ብሎ የሚጠይቅ ምስጢሩን አያጣውም። የኤምሬት አየር መንገድ፣ ፍላይ ዱባይ፣ ኤር አረቢያ እና የካታር አየር መንገድ በኢትዮጵያ አየር መንገድ ቴክኒሻኖች ላይ ዓይናቸውን በረጅሙ ካበሩ ሰንበትበት ብለዋል። እምቅ እውቀትና ችሎታ ያዳበሩ ቴክኒሻኖችን ወስደው አየር መንገዳችንን ከጨዋታ ውጭ ለማድረግ እቅድ አውጥተው በስፋት እየሰሩበት እንደሆነም መረጃዎች አሉ። ከዚህ ቀደም ተፎካካሪ አየር መንገዶች የበረራ ቴክኒሻን ለመቅጠር ማስታወቂያ ሲያወጡ ካወጧቸው መስፈርት መካከል የአውሮፓ የአቪዬሽን የጥገና ክፍል ላይሰንስ ወይንም የገልፍ አቪዬሽን ጥገና ፍቃድ ያስፈልጋል የሚል መስፈርት ነበራቸው። ይህም ሆኖ የተወሰኑ የአየር መንገድ ቴክኒሻኖችን ወስደው ጥቂት ትምህርት ከሰጧቸው በኋላ የኢትዮጵያ አቪዬሽን የሰጣቸውን ፍቃድ በሀገራቸው አቪዬሽን ፍቃድ ቀይረው ቀጥረዋቸዋል። አሁን ላይ ግን ነገሮች በመቀየራቸው በአየር መንገዳችን ላይ ከፍተኛ አደጋ እያንዣበበ ነው። ዛሬ ላይ የአውሮፓውም ሆነ የገልፍ አቪዬሽን ላይሰንስ አንፈልግም፣ የኢትዮጵያ አቪዬሽን የሚሰጠው ፍቃድ በቂ ነው ስለተባለ ቴክኒሻኖቹን በወፍራም ደሞዝ ቀጥረው ለመውሰድ ደላሎች ፊታቸውን ወደ ቦሌ ያዙረዋል። በተለይም ደግሞ በአውሮፕላኑ ሞተር ብቻ ኤክስፖርት የሆኑትን ወሳኝ ሰዎች ለቅመው በመውሰድ አየር መንገዱን ማዳከም አንዱ ተልዕኮ እንደሆነ ማወቁ ጥበብን አይጠይቅም። በቅርቡ ከ13 በላይ ቴክኒሻኖች አየር መንገዱን ለቀው ወደ ገልፍ መቀላቀላቸው ብቻ ለዚህም ማኝ ይሆናል። ልብ ያለው ልብ ይላል። አቶ ተወልደ በገልፍ አየር መንገዶች አማካሪ ሆኖ ብቅ ማለቱን ስንሰማ ደግሞ የሴራውን ጫፍ ከየት ተነስቶ የት እንደሚደርስ ይጠቁመናል። ይህ ሰው በቅርቡ አንድ አማካሪ ድርጅት አቋቁም ያለሁ ማለቱን ልብ ይሏል። በገልፍ አየር መንገድ ውስጥ እጅና እግሩን ማስገባቱ የቴክኒሻን ፍልሰቱን ያፋጥነዋል ከሚል ሳይንሳዊ ግምት በመነሳት ይመስላል። አብዛኛውን ጊዜ በምዕራቡ ዓለም አማካሪ ድርጅት ተብሎ ይመሰረትና ዋናው ሥራው ግን የገንዘብ ዝውውርን ማቀላጠፍ መሆኑ ደግሞ በሁለተኛ መክንዮ ይያዝልኝ። ከቴክኒሻኑ ፈተና ወደ በረራ አስተናጋጅ ልውሰዳችሁ። የበረራ አስተናጋጆችን የሚያስተዳድረው አንዱ የአየር መንገዱ ክፍል ከስተመር ሰርቪስ የሚባሉ ሲሆን የዚያ ዋና ኃላፊ አቶ ሚካኤል ያሬድ ይባላሉ። እኚህ ሰው ይህን ሥልጣናቸውን የሚዘውሩት ቪፒ ከስተመር ሰርቪስ በሚል ማዕረግ ነው። ከአቶ ሚካኤል ያሬድ ሥልጣኖች አንዱ ክፍል የክሮዎች ዋና የበላይ አለቃ ሲሆን፣ ይህ የክሮዎች ክፍል ከአየር መንገዱ ጠቅላላ ዲፓርትመንት ብዙሃኑን ሠራተኛ በመያዝ ቀዳማዊነቱን ይይዛል። ቁጥራቸው ወደ 3300 የሚጠጋ በሥራ ላይ ያሉ የበረራ አስተናጋጆችን ያቅፋል። እኚህ ሰው ቀደም ሲል በአፍሪካ የአየር መንገዱ ስቴሽን ማኔጀር፣ ከዚያም ከጁንታው እንጀራ አባት ከሆኑት አገሮች በእንግሊዝና አየርላንድ ኤሪያ ማኔጀር ሆነው ከሠሩ በኋላ በቀጥታ ቪፒ ከስተመር ሰርቪስ በመሆን በሹመት ወደ አዲስ ተከሰቱ። ከአየር መንገዱ ሠራተኞች ልዩ የሚያደርጋቸውም
ልክ እንደ ጃኪ ቻን በቴኳንዶ ካራቴ ብላክ ቤልት ማሰራቸው ነው። ክሮችን ለመዘረር ወደ ኋላ መገለባበጥ ቢያሰኛቸውም ይህን ማድረግ ስለማይችሉ ከካራቴ ይልቅ ስድብ ማዝነብ ለምደዋል። በስብሰባ መሃል ሲናደዱ ማንጠር ነበር፣ ጠርሱን ማውለቅ ነበር። ጥይት ቢኖር ኖሮ አይ ቢኖር የሚሉ ቃላቶችን እየተፉ ሰራተኞችን በየጊዜው የሚያሸማቅቁበትን ነጠላ ዜማ ይለቁባቸዋል። በህወሓት የትግል ዘመን የጋንታ መሪ እንደነበሩ ቢነገርላቸውም እንደ ብላክ ቤልቱ ለዚያ ማረጋገጫ የሚሆን ሰነድ አልተገኘም። በግልጽ አማርኛ አየር መንገዱ የእነ አቶ ሚካኤል ቤት ነው የሚባለው ያለ ምክንያት አይደለም። በአየር መንገዱ ደንብ መሰረት ስራ ቅጥር ላይ አባትና ልጅ፣ ወንድምና እህት፣ ወንድምና ወንድም ወይም ጥምር የቤተሰብ አባል ተቀጥሮ መስራት አይችልም ይላል። እንደ ጆርጅ ኦርዌል አኒማል ፋርም ይህ ሕግ አሳሞቹን አይመለከትም። የአቶ ሚካኤል ያሬድ ወንድም አቶ ብስራት ያሬድ በጣሊያን የሮሜሪያ ማናጀር ሆኖ ሲሾም ኮሽታ አልተሰማም ማለት አይቻልም። ሁሉም እንስሳ እኩል ቢሆኑም አንዳንዶቹ የበለጠ እኩል ናቸው እንዲል ኦርዌል። አቶ ያሬድ የክሩ ቫይስ ፕሬዝዳንት ሆነው ከተሾሙ በኋላ ዋና ስራቸው የጁንታውን ሰዎች ያለ አቅምና ችሎታቸው ከፍተኛ የሥልጣን ኃላፊነት ላይ መቅጠር ነበር። ለዚህ ማስረጃ የሚሆን 101 ማስረጃዎችን መደርደር ይቻላል። አቶ ተወልደ ወደ አሜሪካ ከመኮብለሉ በፊት ከአቶ ሚካኤል ያሬድ ጋር መክረው አንድ የካቢን ክሩ ዳይሬክተር ከአየርላንድ ቀጥረው ነበር። ወይዘሪት ፊዮና ኩፐር ትባላለች። ዳይሬክተር ኢን ፍላይት ሰርቪስ በሚል ማዕረግ ነው የቀጠሯት። የአቶ ሚካኤል ምክትል ማለት ነው። በአየር መንገዱ ክሩ ሰራተኞች ውስጥ አንድ ሳይሆን ሁለት ዲግሪና ማስተርስ ያላቸው አሉ። የክሩ ስልጠና ብቻ ሳይሆን ከ20 እስከ 30 ዓመታት ዓለም አቀፍ ልምድ ያላቸውም ጥቂት አይደሉም። ከነሱ ይልቅ ምንም የካቢን ክሩ ልምድ የሌላትን አየርላንዳዊት በዶላር መቅጠሩ ለምን ተፈለገ? የሚሊዮን ብር ጥያቄ ነው። በሰሜኑ ቀውስ ጊዜ የአየርላንድ ሰላዮች ከኢትዮጵያ እንዲባረሩ መደረጉን የተረዳ ብቻ እንቆቅልሹን ይፈተዋል። ሴትየዋ ካቢን ክሩ ሆና ሰርታ አታውቅም። የተማረችውም የእንግሊዝኛ ቋንቋ ሲሆን በሙያውም ጋዜጠኛ ነኝ ትላለች። በዶክተር አብይ የመንግሥት ምስረታ ቀን ከማንቸስተር ከተማ ከሚነሳው የአየር መንገዱ በረራ እንደ አህያ ዳውላ ተጭና አዲስ አበባ ገባች። ፊዮና ሥራዋን በአየር መንገዱ ስትጀምር ማረፊያ የሆናት ዘንድ የአየር መንገዱ ስካይላይት ሆቴል በነፃ ተሰጣት። በአናቱ ላይ ቀለብና መጠጥን ጨምሮ ነፃ የሕክምና አገልግሎት የሚያሰጣት ኢንሹራንስም ተሰጥቷታል። ወይዘሪት ፊዮና ሥራዋን ከጀመረች በኋላ የበረራ አስተናጋጆችን እንደ ቅዱስ እስጢፋኖስ ትወግራቸው ጀመር። ይህ ሲሆን እነ አቶ ሚካኤል እንደ ቄሳር እያጨበጨቡ ያደናንቋታል። የበረራ አስተናጋጆች ረዥም መንገድ ሲበሩ የሚያደርጉትን ፍላት ጫማ አስወልቃ ታኮ ጫማ እንዲያደርጉ ማስገደዷን በዘሐበሻ ላይ በሰጠሁት አጭር ቃለ ምልልስ በስሱ ከገለጽኩ በኋላ ችግሩ አፋጣኝ መፍትሄ አግኝቷል። ፊዮና መጋለጧን ባወቀች ጊዜ ራሷን ስታ ቢሮዋ ውስጥ መውደቋንና በአየር መንገዱ ግቢ ውስጥ ባለው ሆስፒታል መተኛቷን ሰምቻለሁ። ፊዮና አዲስ አበባ የገባችው ጁንታው ጦርነቱን ሊጀምር ሲያኮበኩብ በነበረበት ወቅት ነው። አቶ ተወልደ ጨርቅና ማቁን ይዞ ከሀገር ሲወጣ አስቀምጦብን ሄደው ይቺ ሴት ሰላይ ትሁን አሊያም ከፍተኛ የሙስና ድልድይ የሚል ወሬ በአየር መንገዱ ሠራተኞች በኩል በብዛት ይደመጣል። ወይዘሪት ብጻት ተስፋዬ ሌላዋ የአየር መንገዱ እንቆቅልሽ ናት። በመጀመሪያ አየር መንገዱ ሲቀጥራት በአንድ የአየር መንገዱ ክፍል ውስጥ እንድትሠራ ነበር። ቀስ ብለው ወደ በረራ ክፍል አስገቧት። የኢትዮጵያ ሲቪል አቪዬሽን እንዲቀበላት ብቻ የሁለትና ሦስት ወራት የበረራ ደህንነት ኮርስ እንድትወስድ ተደረገ። እንደ ጨረቃ ቤት በማታ የለብለብ ትምህርት አስተምረው በሕገ ወጥ አስመረቋት። ከዚያ በኋላ ነበር የቅጥሩ ድራማ የተተወነው። አቶ ሚካኤልና ወይዘሮ ፊዮና ኩፐር ኢንፍላይት ማኔጀር ለመሾም የቅጥር ማስታወቂያ አወጡ። በመጨረሻም ለአንዲት ቀን ክሩ ሆና የማታውቀው ብጻት ተስፋዬ በውስጥ መስፈርት ተቀጠረች። ለዚህ ሥራ ከተወዳደሩት መካከል ከ20 ዓመታት በላይ የሠራችው ቲም ሊደሯ ወይዘሮ ሊና ሙክታር እንዲሁም ከ11 ዓመታት በላይ ያገለገለው ዩኒት ሊደሩ አቶ ገብረአብ ጥላሁን ነበሩ። በዕውቀትም ሆነ በልምድ የእግር ጥፍራቸው ላይ የማትደርሰው ብጻት ተስፋዬ ተመርጣ በልኳ ባልተሠራ ወንበር ላይ ፊት ብላለች። በአናቱ ላይ የአቶ ጌታቸው ቢያን ጉዳይ ስንደምርበት የምናገኘው ምስል የበለጠ ግልጽ ይሆናል። አቶ ጌታቸው በአመራር ማኔጅመንት ማስተርስ ዲግሪ ያለው ሲሆን አየር መንገዱን ከ22 ዓመታት በላይ ያገለገለ ታማኝ ሠራተኛ ነው። የአየር መንገዱ ክሩ ሆኖ ይሠራ ከነበረበት ስፍራ በድንገት ጠርተው ኢንፍላይት ማኔጀር ትሆናለህ አሉት።
ከሰማይ አንስተው ወደ ቢሮ ሲያወርዱት የሰነቀው ተስፋ እውን መሆኑ ተሰማው። ቀናት አለፉ፣ ከዚያም ወራቶች። ከተጠባባቂ ማዕረግ ፈቅ ሊል አልቻለም። ከወራትም ዓመታት ተቆጠሩ፣ ግና ወፍ የለም። ጊዜያዊነቱ ግን እነ ብጻትን የማይመለከታቸው መሆኑ ጥርስ ያስፋጫል። የበረራ አስተናጋጅ አለቆች አለባበስ ላይ የተጣለው ድሬሲንግ ኮድ የበጋና የክረምት ወራትን ግምት ውስጥ አላስገባም። በበጋው ሐሩር ቲም ሊደሮች በበረራ ሰዓት ኮት እንዲያደርጉ ስለሚገደዱ በሙቀት እንደ ሻማ ቀልጠው ይወርዳሉ። በክረምቱ ቁር ካፖርት መደረብ የተፈቀደው ለተወሰኑ ወራቶች ብቻ ነው። ይሄ ደግሞ የምዕራብ ሀገራትን የበረዶ ወራት ግምት ውስጥ ያስገባ አይደለም። ለምሳሌ ባለፈው ማርች ወር በደቡብ አፍሪካ፣ በካናዳና በአውሮፓ በረዶ ጥሎ አየሩ ቆማጣ ያሳቅፍ ነበር። የበረራ አስተናጋጆች ከአውሮፕላን ወርደው ወደ ማረፊያ ሆቴላቸው ሲሄዱ ካፖርት እንዳያደርጉ ተከልክለው ነበር። የበረራ አስተናጋጆች የሚደረግባቸው በደል ለመሸሽ በሕክምና ፈቃድና ከክፍያ ነፃ እረፍት እየወሰዱ በቤታቸው መቀመጥ፣ ገሚሱም ሀገር ለቀው መሰደድን መርጠዋል። ከሁለቱ የበረራ ክፍልና ከጥገና ክፍል ኃላፊዎችን ጨምሮ በእያንዳንዱ የአየር መንገዱ ማኔጅመንት ክፍሎች በከፍተኛ ኃላፊነት ላይ የተቀመጡ የተወልደ ስውር እጆች አሉ። የቀድሞ አመራር ናፋቂዎች የዛገውን አሰራር ሸክፈው በአዲሱ አመራር ላይ ቃታቸውን ደግነዋል። አየር መንገዱን በቀድሞ እርሾ ለመበከል የሚሠራው ሴራ ወደፊት የምገልጽ ይሆናል። አዲሱ አመራር ግን አንድ አይኑን ከእነሱ ላይ ላፍታም እንዳይነቀል እመክራለሁ።